የኢትዮጵያ የትምህርት ጥራት ላይ መሰረት ያደረገው ጥናታዊ ጽሑፍ ራይዝ በተባለ ግብረሰናይ ድርጅት ነው የተዘጋጀው። ጥናቱ በኢትዮጵያ የትምህርት ዘርፉ ላይ የሚተገበሩ ፕሮግራሞች ሁኔታንና የትምህርት ጥራት ችግር ላይ ትኩረት ማድረጉን የገለጹት የአዲስ አበባ ዩኒቨርሲቲ ፕሬዝዳንትና በኢትዮጵያ የራይዝ የዓለም አቀፍ አስተባባሪ ፕሮፌሰር ጣሰው ወልደሃና ናቸው። ተማሪዎች አንደኛ ደረጃ ይጨርሳሉ፣ ሁለተኛ ደረጃ ይጨርሳሉ። ግን ከጨረሱ በኋላ ግን የሚፈለገውን ያህል የሂሳብ ክህሎት አላቸው፣ የንባብ ክህሎት አላቸው፣ የፊዚክስ ክህሎት አላቸው፣ የሳይንስ ክህሎት አላቸው ወይ ብንል ሁሉም አይስማማም። ለዚህ የምንፈልገውን ያህል እየሄድን አይደለም፣ የትምህርት ጥራት ችግር አለ ተብሎ በመንግስትም አይደንቲፋይ ሆኖ በርካታ ፕሮግራሞች ተነድፈዋል። እነዚህ ፕሮግራሞችስ ምን ያህል ውጤት ያመጣሉ የሚለውን አሁን እያየን ያለ ነው። በትምህርት ስርዓት ውስጥ የሚገኙ የአሰራር ክፍተቶችን ጥናቱ ዳሷል። በዚህም የተማሪዎችን እውቀት ማዕከል ያላደረገ አሰራር እንዲሁም በግብረሰናይ ድርጅቶች የሚለገሱ በጀት አመዳደብ ላይ ክፍተት መኖሩን አመላክቷል። ስለ ተማሪዎች የሂሳብ እንዲሁም ደግሞ የማንበብ ችሎታ የፊዚክስ ችሎታ በደንብ ተለክቶ በሪፖርት ወደ ላይ አይወጣም። ሪፖርት የሚደረገው አክሰስ ብቻ ነው። አክሰስ በማየት ደግሞ ትምህርት ጥራት አለ ወይ ማለት አይቻልም። ተማሪዎች በየጊዜው ሲፈተኑ ከአመት አመት ይፈተናሉ። በአመት አመት ሲፈተኑ ውጤታቸው እየቀነሰ ነው የመጣው። ስለዚህ የትምህርት ጥራት ጉድለት አለ። ውጤት ተኮር የበጀት ድልድል ለትምህርት ቤቶች የሚባላለ ለክልሎች የሚባላለ ይሄ ከሆነ ጠንከር ያሉ ክልሎች ሁልጊዜ ብዙ ገንዘብ ያገኛሉ፣ የተሻለ ይሄዳሉ። ደከም ያሉ ክልሎች ላያገኙ ይችላሉ። ይሄ ውጤት ተኮር የሚባለው ሙሉ በሙሉ ገንዘብ በውጤት ተኮር መሄድ የለበትም። ደከም ላሉ ትምህርት ቤቶችም ለውጥ ባያመጡ መሰጠት አለበት። የትምህርት ሚኒስቴር ሚኒስትር ዴኤታ ጽዮን ተክሉ ጥናቱ መንግስት በትምህርት ዘርፉ ለጀመራቸው እንቅስቃሴዎች ግብዓት እንደሚሆኑና የትምህርት ተደራሽነት ላይ አበረታች ውጤቶች ቢገኙም በጥራት ረገድ ግን በርካታ ጥረቶች እንዳሉ ጠቁመዋል። የኢትዮጵያ መንግስት በዚህ በትምህርት ላይ በሚሰራው ፕሮግራም ላይ የሚያተኩረው ችግሮቹ ላይ እንዲያተኩር ይረዳዋል ማለት ነው። ካለፉት ጊዜ አክሰስን በተመለከተ ብዙ ስራ ተሰርቷል አይደል? ብዙ ትምህርት ቤቶች አሉን። እናንተም ራሳችሁ እንደ በእድሜያችን እንኳን በምናስታውሰው ከዚህ በፊት ከነበሩት ትምህርት ቤቶች በጣም ብዙ ትምህርት ቤቶች ተሰርተዋል። ብዙ ልጆች ትምህርት ቤት ይሄዳሉ። ግን ይሄን ደግሞ ስናደርግ ኮምፕሮማይዝ ያደረግነው ነገር አለ። ጥራት አሁን ጥራቱ የለም። ጥራቱ እንዴት ነው የምናስተካክለው የሚለው ላይ ነው። ስለዚህ እንዲህ አይነት ምርምሮች ምንድን ነው የሚረዱን እናይና ወዴት ነው ፕሮግራማችን ማድረግ ያለብን፣ ወደ ምንድን ነው ማምጣት ያለብን፣ ምን ላይ ነው መስራት ያለብን፣ ምናልባት ማንን ነው መጠየቅ ያለብን። ራይዝ የተባለው ግብረሰናይ ድርጅት በትምህርት ዘርፉ ኢትዮጵያን ጨምሮ በ7 ሀገራት ላይ እየሰራ ይገኛል።